አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ጂረጂቱ ከበጀምቶ ተጃለተም ቶታ ወዶ ቶታ ዩቲዩብ ቻናል አካ አፕ ከንፋያ ከሰይ ነጉማ አነጋ ተገለት ረቢ ይጋኩም ይኩም በዴን ቶሬ ጅራ ይሮ ገባባ ዳ ፈመሞ ዴቢ ኤቲን ጅራ ቢስተ ኤቲን ቶሬ ጅራ አማ ዴቢ ኤቲን ጅራ ቹዳ ከም ነጋ ከሰኒ ፈዩማ አነጋ ከየገለት ረቢ ኤጋ ረስ ወነተኮ ከበደ ሰኒ ፍዳ ዴሬ ቹዳ ወንን ከበደ ሰኒ ፍዳ ዴ ማሊናን ሬዲዮ ላይቭ ኢዳን አገፈቾቹ ሬዲዮ አፋን ሮሞ አፋን አማርፋ አረቢኪ ሬዲዮ ባደን የሮጀር ላይቭ ሪጅሩ ትራቲ ላይቭ ኢዳን ቀጥታ ስርጭ ሲሄደሞቹዳ አገፈተኛቹዳ ጋ ሰናኒ ሲነገር ሲሳ ወርብር ባደኖቹዳ ቪዮ አሜሪካ የሮጀር ረገለኑ አከሱማ ራዲዮ አፋን ሮሞታ አከሱማ ከነማርፋ አረቢፋ ራዲዮ ጉተቹዳ ላይቭ ረት ደገፈተን ጀቹዳ ሰነስ ነገር ሲሳ ጀልቀበረት ዩቲዩብ ቻናል ኪያ ወሪነርግን ወሪገራ ዩቲዩብ ቻናል ኪያ ሀራ ዱፍተናና ንፉ በገነጋን ንፍተኒ ዩቲዩብ ቻናል ኪያ ሰንገልተኒ ኤኬ አፕ እተኒ በረይተን ጀቹዳ ዮካን አካ አፕ አለከናን በረይተን ጀቹዳ ሰነቦዳ ኢሳይሮ ጀልቀባ ከናፍሲኒ በሆጁዳ ሰብስክራይብ ጎተን ላይክ ጎቹ እንደገትናን ሲን እንጀራ ኮንቲኬሽን ያደከሰን ንፉ በረይሳቲ ኢጋ ከበጀም ተጃለቱን ሲገኛ ሊንክ ለ ዲስክሪፕሽን ዩቲዩብ ቪዲዮ ሀራጀለን ሲኒፍካ የቹዳ አፒንሱኒ አፒ ሰከነቹዳ ዋተኮኒ ሲንጋውተን ጅሩ ወገት ሴንተነ ከነቲ ሲኒፍ ሴነ የቹዳ ኢጋ ወገ ከነቲ ሴንተነ አሰረቲ ወነ ባየ ጅረቹዳ ሬዲዮ ለን ባየ ፈከኛፊ ሱዲ ቁርአና ዋነ ደዳ ቁርአና ይወረገ የፈቹ ወርባደነስ ነጅራ ወሰበር ባድነቹ ዋን የሮጀር ላይቭ ረጅረኑ ሚል ቂያመቲ ማን ኢላሁን ገይሩ ﷲ ያቲኩም ቢለይል ተስኩኑነ ፊሂ አፈል አከሶሞ አፋን ኦሮሞሴቹዳ ጎሶተ ባኤጅራ ሬዲዮ ረጋቹዳ ሬዲዮ በርባደኔ ትበረይተኔ አርገቹዳ ደንዴሰን ጀቹዳ አመፈከኛፊ ቮይስ አሜሪካ ራዲዮ አሜሪካ ቹዳ የሮጀር ኦንላይን ጅረን ረቴ ቹዳ ትበረተኝ ቹዳ ወገዘን ትበረተኔ ስኒፍ ባሃ ኩኖ ኩማሰረት ረግተኖ ኩኖ አሰረት ቮይስ ኦሮሞ ቮይ ኦሮሞ ከጀርኩኝ ቹዳ ካንጀራቲ የሮጀር ላይቭ ረጅረን ቆፋ አስባህቹ የሮጀር ላይቭ ረንጅርሞ እንበው ኩኖ ማይሮ ከናፍ ላይቭ ረንጅረን እቹዳ እንጅረው ነው ማይሮ ከናፍ እጋ አኩመ ሰነሞ ወሰባ እጅረ እቹዳ ከብራ በርባና አማ ኤ አር ኤ ደብሊው አር ኦሮሞ ከጀርኩኝ እቹዳ አፋን ኦሮሞቲ ገሩኩን ወራ መንታ ክርስቲያናቲ ፍከምፈየዱ ራዲዮን ኩኒ ከኖራ አመንታ ክርስቲያናቲ አከተላልይራ የሬላ ቪረጅረቹ ሁሉም ከኝማ ኮሙኒቲሙ መጫፈ ዳኔ ራጭቻ በቆና ሸንከይሰት ባብሎን ኩፍት እሺ ኩኒ ሰማይቹራ ኩን ከነፋን አማርፋቲ ሸገር ኤፍኤም ዮ ላይቭ ቪረጅራተኔ ኒባህቹራ ዮ ጀርንጅ ደሞ እንበው ለወንት ኩን ኔትወርክ ላይ ከንደለጎቹዋ የሸገር ሼልፍ መሰናዶ አካል አድርገነው ዛሬ ዘክረናል። ጥላሁን ገሰሰ የተወለደው ማክሰኞ መስከረም 17 ቀን 1933 በወሊሶ አውራጃ በቀድሞ ወሊሶ አውራጃ ወዱዋ ጃይባረ ጅረኒዩ ዋይ ጥላሁን ገሰሰ በቀን ትደለት ሲናሳ እሱን ለመዘከር ያዘጋጀነው መሰናዶ አሁን ተፈጽሟል። የዛሬውን የሸገር ሼልፍ መሰናዶአችን የምንደመድመው እሺ አመለን ከብራለን ኩኖ ንጅራ አፍሪካ ዋንባ የጅረጋቹ ራስን ሰንተኔ ላሉራ ከነ ሲንደንደሰኑ ኩኖ ኩንስ አፋነ ማርፋ ተሽና ኢጋ ከነፈካተን ሲንንጅራ ወሪ በርባደኑ ትፈየደሙ ደንዴሰኝቹላ ኢጋ ወንቲ ሲንት በርባዶ አስረቲስ ዋንካና ሪኮርዲዮ ኤርጎ በርባደኔ ሪኮርዲንግ ኩኖ በክሲ ሪኮርዲ ቀብደኑን አስጀለቲ ኒ አርጋመቹላ ዋን ሃሳ ሙከና ሪኮርዲ ቀቡኒ ደንዴሰኝቹላ ኢጋ ኩመከና ሬዲዮ ቢዮተ አላለን ከነገፈቹ በርባደኔ ባይኤቱ ጅራ ሲንሴንተኔ ሲንተኔ ኦፊኬሰኒ ኢላሉ ኒ ደንዴሰኝቹላ
kana bakkata kana raqafa de sinif de ade jero bratin hanga wolite de mutti naga nutra